ሰላም ጤና ይስጥልን የተከበራችሁ የተወደዳችሁ የካስማቲቪ ቲቪ የአድማጭ ተመልካቾቻችን የዕለት ተቀዳሚ ግንቦት 26 ቀን 2015 ዓም የሰዓቱን ልዩ ልዩ መረጃዎች ወደ እናንተ እናደርሳለን ምርጫችሁን ካስማቲቪ አድርጋችሁ አብራችሁ እንድትቆዩ በአክብሮት እንጠይቃለን በቅድሚያም አርስ ዘገባዎች እናሰማችሁ ፍርድ ቤቱ ዘመንን ካሴ በነፃ እንዲወጣ ወስኗል በጉዳዩ ላይ መረጃዎችን የምናደርሳችሁ ይሆናል በባህርዳር ዳር ከተማ በትናንትና ሁለት በድጋሚ የቦምብር ወራ ጥቃት ተደርጓል በታላቁ አኗር መስጅድ በተነሳው ረብሻ የሶስት ሰዎች ህይወት ሲያልፍ በተወሰኑ ሰዎች ላይ የአካል ጉዳት መድረሱ ተጠቁሟል የሚሉትና ሌሎችንም ዘገባዎች አካተን ወደ እናንተ የምናደርስ ይሆናል አድማጭ ተመልካቾቻችን የካስማ ቲቪ የዩቲብ ቻናላችን ላይክ ሰብስክራይብ በማድረግ ከመረጃዎቹ ጋር አብራችሁ እንድትቆዩ በአክብሮት እንጠይቃለን ፍርድ ቤቱ አርበኛ ዘመነ ካሴ በነፃ እንዲወጣ ወስኗል መስከረም ወር 2015 ዓ.ም በባህር ዳር በቁጥጥር ስር የዋለው አርበኛ ዘመነ ካሴ በትናንትና 2 ግንቦታ 25 ቀን 2015 ዓ.ም በባህር ዳርና አካባቢው ከፍተኛ ፍርድ ቤት በዋለው ችሎት ነፃነት መባሉ ተረጋግጧል ዘመን ካሴ በመስከረም ወር በቁጥጥር ስር ብሎ መስከረም 23 ቀን 2015 ዓ.ም በባህር ዳርና አካባቢው ከፍተኛ ፍርድ ቤት ቀርቦ የሰባት ቀናት ቀጠሮ ተሰጥቶት እንደነበር የሚታወስ ነው ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ አስር ቀናት ውስጥ ምርመራዊን ማጠናቀቅ አልቻልኩም በማለት ተጨማሪ አስራ አራት ቀናት እንዲሰጠው ጠይቆም ነበር የዘመነ ካሴ ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት አራት ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው ችሎት ብሎ የፈቀደውን አስር ቀናት በቂ መሆኑንና ሌሎችንም መከራከሪያዎችን አቅርበዋል ስለዚህም የጊዜ ቀጠሮ መስጠት አያስፈልግም በማለት ተከራካሪው ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቀዋል የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱ መርማሪ ቡድን ከጠየቀው 14 ቀናት ውስጥ የ7 ቀናት የጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 2015 ዓ.ም ድረስ ምርመራውን እስኪ ያጠናቀቅ ትዛዝ ሰጥቶት እንደነበር ይታወቃል ዘመነ ካሴም ወደ ባህር ዳር ማረሚያ ቤት መመለሱ የሚታወስ ነው በከባድ የሰው መግደል ወንጀል ተከሰው የነበረው አርበኛ ዘመነ ካሴ ጠብቆች የክስ መቃወሚያ ማቅረባቸውን ተከትሎ አቃቢ መልስ ለመስጠት የክስ ችሎት ለማሰማት ጊዜ ይሰጠኝ ማለቱም አይዘነጋም ፍርድ ቤቱም አቃቢ ህግ በጠየቀው መሰረት ለህዳር 12 2015 ዓ ም 9 ሰዓት ድጋሚ እንዲቀርብ ትዛዝ ሰጥቶ ዘመነ ካሴ ለፍርድ ቤቱ የቃልና የጽሁፍ አቤቱታን እንዲያቀርብ ተደርጓል በመጨረሻም ትናንት ግንቦት 25 ቀን 2015 ዓ ም 7 ሰዓት በዋለው ችሎት ዘመነ ካሴ ከወንጀል ነፃነህ መባሉ ምንጮቻችን አረጋግጠዋል ሆኖም ይህ ዘገባ አስከጠናከረበት ድረስ አርበኛ ዘመነ ካሴ ከማረሚያ ቤት እንዳልወጣ ለማወቅ ተችሏል በባህር ዳር ከተማ በትናንትና ሁለት ድጋሚ የቦምፕር ሮራ ጥቃት ተደርጓል ትናንት ግንቦት 25 ቀን 2015 ዓም ምሽት 2 ሰዓት ከ40 አካባቢ በባህር ዳር ከተማ አባይ ማዶ የቦምብ ፍንዳታ ማጋጠሙን የተሰማው ድርጊት ፈጻሚው የተሰወረ ሲሆን ፍንዳታው በሰውና ንብረት ላይ ምንም ጉዳት አለማድረሱ ለማወቅ ተችሏል ከተማዋ በተደጋጋሚ ጊዜ የቦምብ ፍንዳታ እያስተናገደች ሲሆን ከዚህ በፊት በዚሁ አባይ ማዶ ዲያስፖራ መገንጠያ እንዲሁም ከሳምንት በፊት ለጉዞ ሲዘጋጁ በነበሩ የባህር ዳር ከነማ ደጋፊዎች ላይ የቦምብ ውራ መደረጉ አይዘነጋም ወደ አኗር አንዋር በተነሳው ረብሻ የሶስት ሰዎች ሕይወት ሲያልፍ በተወሰኑ ሰዎች ላይ የአካል ጉዳት መድረሱ ታውቋል ከሳምንት በፊት የሰው ህይወት እንዲያልፍ የተደረገበት አንዋር መስጅድ ትናንትን ተመሳሳይ ድርጅት አስተናግዷል ለሶላት ወደ መስጅድ በገባው ህዝባዊ ሙስሊሙ ላይ የኃይል እርምጃ እየወሰደ ያለው የብልጽግና ኃይል ትናንትም ሶስት የስልምና ተከታዮች ለሶላት በገቡበት በአንዋር መስጅድ ህይወታቸው እንዲያልፍ ተደርጓል ድርጊቱን በርካታ አካላትና ህዝባዊ ሙስሊሙ እስከ ክርስትና እምነት ተከታዮች እየተቃወሙት ሲሆን ድርጊቱ ከተፈጸመ በኋላ በሀረር በደሎሎ በጅማ ሻሸመኔ እና ሌሎችም አካባቢዎች የሚገኙ የእምነት ተከታዮች ተቃውሟቸውን ሲያሰሙ አምሽተዋል የሃይማኖት ተቋማት ጉባኤ የጸጥታ ኃይሎች በአኗር መስጅድ ላይ የኃይል እርምጃ መውሰዳቸው አሳፋሪ ነው ብሎታል የኢትዮጵያ የሃይማኖት ተቋማት ጉባኤ ትናንት በአዲስ አበባ አኗዋር መስጅድ የተካሄደውን ተቃውሞ ተከትሎ የጸጥታ ኃይሉ የወሰደው እርምጃ ጉዳት መድረሱን እንዳሳዘነው ገልጾ መንግስት ከዚህ ድርጊት እንዲቆጠብ አሳስቧል በሌላ በኩል ህዝባዊ ሙስሊም ላይ ያለምንም ምረህራሄ በጥይት የኃይል እርምጃ መውሰድ ኢሰባዊ ተግባር ነው ሲሉ ኡስታዝ አቡክር ተቃውመዋል በታላቋ ኗር መስጂድ ጁማ ሶላት ለመስገድ ከቤቱ የወጣና በመስጂድ ላይ ያለ ንጹሃን ህዝበ ሙስሊም ላይ የዓለምን ምርራሄ በጥይት የኃይል እርምጃ መውሰድ የሰባዊ ተግባር ነው ብሎታል ኡስታዝ ባዶ ባዶጁን ለሶላት ለወጡ ንጹሐን ላይ እየተወሰደ ያለውን የኃይል እርምጃ የጸጥታ ኃይሎች ያቆሙ ዘንድ አሳስባለሁ ብሏል በጎጃም አንዳንድ አካባቢዎች የስራ ማቆም አድማ እየተደረገ መሆኑ ተሰማ በምስራቅ ጎጃም ዞን ደብረ ኤልያስ ገዳም ሰሞኑን በተሰማው ግጭት ምክንያት የስራ ማቆም አድማ እያደረጉ መሆናቸውን በስፍራው የሚገኙ ምንጮች ገልጸዋል በምራብ ጎጃም ጅጋ ወረዳ እንዲሁም በምስራቅ ጎጃም ደብረ ማርቆስ ፍኖቶ ሰላም ቡሬ ከተማዎች ላይ የስራ ማቆም አድማ እያደረጉ ናቸው ተብሏል በደብር ኤልያስ ገዳም ዙሪያ በተፈጠረው ግጭት በውል ያልታወቀ ብዛት ያለው የንጹሐን ህይወት ጠፍቷል የሚሉት ነዋሪዎቹ ድርጊቱን ለማውገዝ የታሰበ አድማ ነው ሲሉ አመላክተዋል በምራብ ጎጃም ዞን ጅጋ ደንበ ጫፍ ኖት ሰላም ቡሬ እንዲሁም በምስራቅ ጎጃም ዞን ደብረ ማርቆስን ጨምሮ ደብረ ኤልያስ ወረዳ በዙሪያው የሚገኙ ከተሞች የገቢያ አድራራሾች ሱቆች ተዘግተዋል ነው የተባለው አድማ እየተደረገ ባለባቸው ቦታዎች የባንክ አገልግሎት ክፍት ሆኖ እንደሚታዩ ምንጮች የገለጹ ሲሆን ደንበጫ አዲስ አለም ቀበሌ መንገድ መዘጋቱንም አክለዋል ሰሞኑን በደብረ ኤልያስ ወረዳ በሚገኙ ገዳማት ዙሪያ ሽፍት አለ በሚል የኢትዮጵያ መከላከያ ሰራዊት ተኩስ መክፈቱ ይታወቃል በተከፈተው ተኩስም በርካታ የአካባቢው ማህበረሰቦች ከቀያቸው እንደተፈናቀሉ ተመላክቷል ከግንቦት 18 ቀን 2015 ጀምሮ በደብረ ኤልያስ ወረዳ በሚገኙ ገዳማት ዙሪያ በተደረገ የተኩስ ልውውጥ የበርካታ ዜጎች ህይወት መጥፋቱን ነዋሪዎቹ ተናግረዋል በውጥረቱም በደብረ ኤልያስ ገዳም ውስጥ እና በዙሪያው የሚገኙ የስላሴ አንድነት ገዳም እና የተክላ ሃይማኖት ገዳም አገልጋዮች እና ተገልጋዮች አካባቢውን ለቀው መሰደዳቸው የተነገረ ሲሆን እስካሁን ወደ ገዳሙ አለመመለሳቸውም ተገልጿል በሸዋደራ ድራ ከሳላይሽ ከተማ ወደ ጉንደ መስቀል ከተማ በመኪና ይጓዙ የነበሩ ነዋሪዎችና በቅዳሴ ላይ የነበሩ ካህናት በአሸባሪና ወራሪ ኦነጋውያን እገታ ተፈጸመባቸው በሸዋደራ ድራ ከተማ ወደ ጉንደ መስቀል ከተማ በመኪና ይጓዙ የነበሩ ነዋሪዎች ላይ በአሸባሪና ወራሪ ኦነጋውያን ግንቦት 26 ቀን 2015 ረፋድ ላይ እገታ ስለመፈጸሙ አማራ ሚዲያ ማዕከል ከስፍራው አረጋግጧል የአማራ ሚዲያ ማዕከል ምንጮች እንደገለጹት ሙቀጭታ ከጉንደ መስቀል በ7 ኪሎ ሜትር ርቀት ላይ የሚገኝ አካባቢ ነው በተመሳሳይ በቅዳሴ ላይ የነበሩ የሙቀሽ ታጊ ካህናትም ታግተው ተወስደዋል በአካባቢው ያለው የመከላከያ ስራዊት ታጋቾችን ለማስለቀቅ ምንም አይነት እንቅስቃሴ ያላደረገም በሚል በነዋሪዎች እየተወቀሰ ነው በአንድ መለስተኛ የህዝብ ማመላለሻ ተሳፍረው የነበሩ ከ30 ያላነሱ ሰዎች ታግተዋል ነው የተባለው የአካባቢው ማህበረሰብም ሆነ የሚመለከታቸው አካላት በአስቸኳይ ከእገታ በማስለቀቅ ህይወትን የማዳን ስራ እንዲሰሩ ጥሪ ቀርቧል ዩክሬን በሩሲያ የተወነጨፈባትን 36 ሚሳኤሎች ና መታመጣሏን አስታወቀች በኬቭ የሚገኘው የዩክሬን ጦር በመዲናዋ በአካባቢው 36 የሩሲያ ሚሳኤሎች እና 7 መምታቷን የገለጸ ሲሆን ባለስልጣናቱ በአብዛኛው የሀገሪቱ ክፍል የአየር ወረራ ከመፈጸሙ በፊት የማንቂያ ደውል ነዋሪዎች መደወሉን ይፋ አድርጓል ሚሳኤል ና ሰዋል በአውሮፕላን ተመቶ ሲጣር ሁለት ሰዎች ላይ ጉዳት ማድረሱ ተነግሯል አስቀድሞ ዩክሬን 30 የሩሲያ ሚሳኤል እና ሰዋል በአውሮፕላኖችን መታ እንደነበረ አስታውቃለች ከግንቦት ወር መጀመሪያ አንስተው ሩሲያ ወደ 20 የሚጠጉ ሚሳኤል ና ሰዋል በአውሮፕላኖችን በኬቭ ላይ ጥቃት አድርጋለች የዩክሬን መንግስት በበኩሉ ታላቅ የመልሶ ማጥቃት ዝግጅቴን ለማደናቀፍ ያለ መጥቃት ሲሉ ገልጿል የቀጠለውን ጦርነት ተከትሎ የቻይና ልዩ የዩክሬን መልእክተኛ ሊይሁ እንዳሉት የሩሲያ ወገን ጦርነትን ለመፍታት የቻይናን ፍላጎትና ጥረት አድንቋል ሲሉ ተናግረዋል በአውሮፓ ጉብኝት ላይ በሰጡት መግለጫ የሩሲያ ዩክሬን ጦርነት የመባባስ አደጋ ሁንም ከፍተኛ ነው ብለዋል ሁሉም ወገኖች የኒኩለር ተቋማትን ደህንነት ማረጋገጥና ያለውን ውጥረት ለማቀዝቀዝ ተጨባጭ እርምጃዎችን መውሰድ አለባቸው ብለዋል ሩሲያ ባለፉት ወራት በዩክሬን ግዛት ውስጥ ተከታታይነት ያለው የሰው አልባ አውሮፕላኖችን ጥቃት አድርሳለች ውድ የካስማቲቪ አድማች ተመልካቾቻችን የሰዓቱ ዜናዎች እነዚህ የነበሩ ሰላም ቆዩ